ካረገዘች ምን ታርግ? በቃ ትውለድና ታሳድገው በፍቅር። ሌላ ምንም ሊሆን አይችልም አይደለ? እሱ ደግሞ አስወጫው አላት። ኧረ በስመ አብ! እኔ እንደኔ አረገዘችብኝ ማለት ነው። ልጅቷ አረገዘችብኝ። እንግዲህ ፍቅረኛ ናት አስቡት። ባይሆን ጥሩ ነበረ ፕሮግራማችሁ በፕሮግራማችሁ ሰዓት ከሆነ ደግሞ ማለት እንዲህ ቆጣቆጣ ቢሆን እንጂ የሚኖሩት በነገሮች ላይ ይሄ ስህተት ነው። እውነት ከሆነ ይሄ ወንድም በልጅ ያስራለሁ ማለት ትልቁ ስህተት ነው። ትልቁ ስህተት ዛት ይዝ እሱ ነው የምልሻ። አይቁም ነገር የምር ነው። እውነት ከሆነ ማለት የምር ህይወት ነው። ሰላም ውድ አብሪኮ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ቆይ ቶሎ ልንገራችሁ። ልሻዩ ከኋላ እና ዩ እየመጡ ነው እና የሆነ ሀሳብ መጣልኝ። መቼም መንሾካሾክ ሆነ ስራዬ። የሆነ ቦታ እንትን ፕራንክ ላረጋ ትፈልግ ያለው እና ሳላስበው የሆነች ጓደኛ አለችኝ፣ እሷ አረገዘችብኝና እኔ ምን ይሻላል? ምን ላርጋት? ማለት ደግሞ ጽንሱን ደግሞ እንትን በይ ስማ አምደባ ሰጭ ምናምን ብላት እምቢ ብላኛለችና በጣም በሶሻል ሚዲያ ወጥቼ ልናገር ነው እያለች እያስፈራራች ነው። ምን እንደሚሻለኝ አላቅም ምናምን ልላት ነኝ። እናንተ ተከታተሉ፣ መልካም ቆይታ። እኔ ካሜራ አልደብቅም፣ እንዲሁ ነው ምላት። እዛ ጋ ቁመዋል፣ ሁለቱንም ነው ምላቸው። ምንድን ነው? ኑ እንጂ እናንተ። እንዴ ምንድን ነው? ወደ ኋላ ነው እንዴ የሚመጡት? ማለት ልጠይቃችሁ የፈለግኩት ነገር አለኝ እና በጣም የጨነቀኝ ነገር አለ። እናንተ መፍትሄ እንድሰጡኝ እፈልጋለሁ። የምሬ ነው። አንተ ሳበር እዛ እንዴ ምን ሆነሽ ነው? አዩ እዛውኝ ቆይ። የምሬን እኮ ነው የምነግርሽ። ምንድን ነው የጨነቀኝ? ቆይ እንደውም ኑ ወደዚህ ኑ። እኔ የምጠይቃችሁን አንድ የጨነቀኝ ሚስጥር አለ እና ልጠይቃችሁ እፈልጋለሁ። እየቀረጽኩ አይደለም አዩ። የምር ዝም ኖርማል ዝም ምን ተደገ ካሜራ ምን? አረ ስልኬን እንደዚህ ይዤው ነው እና የሆነች ጓደኛ የነበረች ፍቅረኛ ነበረች። የምር ቁም ነገር አዩ አቀልች እና አንቺ መንበረም ና ምግብ እዘዝና ምግብ እያዘዝክ እየበላው ነው የማወራው። ምንድነው? የት ነው የምትሄጂው? አዩ እንዴ የት ነው የምትሄጂው? እና ልጅቱ የምር ቁም ነገር አረገዘችብኝ ማለት ነው። ልጅቷ አረገዘችብኝ። እንግዲህ ፍቅረኛ ናት አስቡት። አንቺ አቀል ልጅ የምሬን እኮ ነው። አረገዘችብኝ። ወንድ ነው ሴት ነው? አንቺ አባ በስመ አብ ወልድ። አንቺ ምንድን ነው የምታወሪው? አረገዘችብኝ ካንተ ነው ግን ለምንድን ነው የምትቀልጂው? አሁን አንቺ ብትሆኚ መንበረ ልጅቷ ፍቅረኛ ናት በእርግጥ ግን አረገዘች። ከዛ አሁን ካረገዘች በኋላ እኔ ያለ ፍላጎቴ ነው ያረገዘችው። ለምሳሌ ልጅ ሲወለድ አንተ እንዴት ምግብ እንብላ? ምንድን ነው የምታወራው? አይ መልሽልኝ። ለዚህ በቃ ይቱረዳ ያጥምጥ እህል አስፈጭላለሁ። ለምን ትቀልጃለሽ? የምሬን ነው። ምንድን ነው ይሄ? ዝም ብሎ ነው። ተይው፣ እየቀረጽኩ አይደለም እኮ። ትውለደ ትውለድ ማለት ዝም ብሎ ትውለድ ምንድን ነው? እና ምንድን ነው የምታደርገው? ከእኔ አረገዘች እኮ ነው ያልኩሽ እኮ። ታርግዛ ከአንተ ምን ችግር አለው? እኔ ሳልፈልግ እንዴት እኔ በዚህ ላይፍ እንዴት ልጅ ሌላ አይቻልም። በቃ ባይሆን ጥሩ ነበረ ፕሮግራማችሁ በፕሮግራማችሁ ሰዓት ከሆነ ደግሞ ኧረ ለእሱ በስነ ስርዓት መናገር ያስፈልገው ማለት እንዲህ ቆጣቆጣ ቢሆን እንጂ አይ እሷ ይኸውልሽ እሷ አንቺ ግን የምር ጥሩ አይደለም የምትናገሪው ንግግር። እኔ ምን አደረግኩኝ? ይኸውልሽ አሁን ልጅቱን አስወጡ አልኳት።
ገባ? ምክንያቱም መጀመሪያ ተነጋግረን ነበር። የተነጋገርነው ምንድነው? እኔ ሚስት ለምሳሌ ከተጋባን በኋላ ባልና ሚስት ከሆነ በኋላ ቤተሰባው ቆት በስነ ስርዓት ምናምን ከዛ በኋላ ነው ስለ ልጅ የምናስበው። አዎ ምን ማድረግ አልችልም። ምንድነው ስቂው? የኔን ይጣልብሽ አለልሽም? በእናትሽ መንበራው ነው እቺ ምን ትያታለሽ በእናትሽ? እና አሁን ልጅቷ በጣም ጨንቋታል። ገባሽ? እኔ አንደኛ ቤተሰብ ጋር ስለምትኖር በጣም ጨንቋታል። አንድ ሁለት ደግሞ እኔ አልፈለኩም። ገባሽ? ምክንያቱም ምንም እየቀረጽኩ አይደለም ቁጭ ብዬ ነው ያምሻል እንዴ? እኔ ላጣ ትክክለኛ መልስ ስጭኝ አሁን ለጠየቅኩሽ ጥያቄ። ቱለድ ያጥብጥ እህል አስፈጭላታለሁ። እሰዬ ለምን ትቀልጃለሽ? እሰዬ ገንፎ ትገዛለች፣ ገነት የቅቤት ይችላል። አለቅ ቱለድ ግን እንዳንተ አይነት አይደለም መውለድ ያለበት። እሱም ባላቀረ ማለት እኔ ምንድን ነኝ? ፍራንክ እንዳያረግ እሱም ታልወልዶ። አሁን እኮ በመንበረ ምን መሰለሽ ፍራንክ መስሏታል እሱ። አንቺ ስነ ስርዓት ያጂ። ስንት ናቸው? ሁሉ ናቸው አንዷ ናት። አረ በእናትሽ ስነ ስርዓት ያጂ። እኔ ባቴ አባቴ እኔ አይ ግን የምር ይሄንን ያልኩሽ ግን ኖ አይደለም፣ ከኔ አይደለም እውነቱን ስነግራችሁ። ግን የሆነ እንደዚህ ጓደኛዬ ማለት ነው አልተጋቡም ምናምን፣ እሱ ገና የራሱን ላይፍ አላሸነፈም። ግን በጣም ስለምትወደው እሱን እንትን ለማለት ብላ እሱ አይወዳትም። በጣም ስለምትወደው እሱን ለማሰር ብላ አረገዘች። ገባሻ? አሁን እሷ አንደኛ ቤተሰብም ራሱ አይፈልግም። የእሷ ቤተሰቦች ማርገዟን ቢሰሙ ያባሯታል ከቤት። ገባሻ አይደል? ሁለተኛ ደግሞ እሱ በጭራሽ እንኳን ማስረገዝ እኔ ስለማላፈቅራት ከእሷ ጋር መኖርም ስለማልቀጥል አይደለም ቀርቶ ማስረገዝ ከዚህ በኋላ እንትን እንዳትያላት ነበር። እና አሁን ልጅቱ ደግሞ በቃ እኔ እሱ ጋር መኖር ስለምፈልግ ብላ ጋማ አለች። አሁን ለዚህ ምንድን ነው ማድረግ ያለበት? ደገረገች። አይ እንደዚህማ አይሆንም እኮ ልጅ ስለወለደች እኮ አይደለም አብረው የሚኖሩት። በነገርሽ ላይ ይሄ ስህተት ነው። እውነት ከሆነ ይሄ ወንድም በልጅ ያስራለሁ ማለት ትልቁ ስህተት ነው። ትልቁ ስህተት ዛት ይዝ እሱን ነው የምልሽ። አይቁም ነገር የምር ነው። እውነት ከሆነ ማለት የምር ህይወት ነው የማወራሽ። እግዚአብሔር የምር ህይወት ማርያምን ተሳስታለች። በምንም ታምር እኔ በልጅ እፈቀራለሁ ማለት በጣም ከተም ለምሳሌ ሁለት ጓደኞች እንደዚህ ሆኖ ስላያቸው ነው። እግዚአብሔርን መጨረሻ ያምር እኮ የእውነት እሷም ያለውን ህይወት ውስጥ ነው የምትገባ። እንደገና ደግሞ እሱም ያለ ፍላጎት ወይ እሺ ብሎ ለዛ ለልጅ ስል እሺ ይልና በኋላ ላይ ሳይስማሙ ህይወታቸው ይበጣበጣል ማለት ነው። አይቁም ነገር የምር። አዎ ስለዚህ አሁን ምንድነው ማድረግ ያለባት? እሷ ካረገዘች ምን ታርግ? በቃ ትውለድና ታሳድጎ በፍቅር ሌላ ምንም ሊሆን አይችልም አይደለ? እሱ ደግሞ አስወጪ አላት። እኔ እንደኔ እግዚአብሔር ያውቃል ይደጋልኩኝ። በእኛ በኦርቶዶክስ እምነት ብቻ አይመስልም፣ በየትኛውም እምነት ማለት ነው የጠፋ ልጅ ማለት ነው በስ የሰባት ዓመት ሆኖ በሞት ክሳት ይጠብቃል እግዚአብሔር ነው። አዎ አይ በእኛ መጽሐፍ እንደዛ ነው እኮ። አንተ ባታሳደግ እግዚአብሔር ማሳደግ እንደምችል ያሳያል ማለት ነው። አዎ ስለዚህ እግዚአብሔር ራሱ ባይቆጣ እንደዚህ አይነት ስራ አይሰራም ማለት ነው። ማለት በንሳ በምናምን አሻሽላል ምንም ብሎ ብዙ ሰው ብዙም የሆነ ይመጻደቃል። ነገር ግን ነፍስ ማጥፋት አጽያት ነው። እንደገና ደግሞ መጀመሪያ ማሰብ ነበረባት። እንደገና አውቃን ያደረገችው ገብቷል አይደል? ሆን ብላ ነው። አዎ በደምብ በስተት እንኳን እንዲ ተብሎ በስተት እንኳን አይደለም የተፈጠረባት። አዎ አውቀን ያደረገችው ነገር ደግሞ ለምን ያ ልጅ ለምን እንትን ላ ለምን ባላወቀ ይጠፋል ህይወቱ የምር? አረ ስለዚህ እሷ አሁን አንደኛ ልጇን በቃ ምን ማድረግ አይቻልም እንትን ትበለው ነው። አሁን እሷ የእሷ ህይወት እዚህ ጋር ሊበላሽ ይችላል። ለምን በይ አንደኛ እሷ ስራት ነው በቃ ስራውን እየሰራች ልጇን ማሳደግ ነው። አንደኛ አሁን እሷ እሱ ተናዷል። የመጨረሻ በህይወቱ እንደውም በህይወቴ ከዚህ በላይ አላናደድሽኝም ነው ያላት። እና
ከሷ ጋር መሆን አይፈልግም ጭራሽ። አስበሽዋል እሷንም እሱንም አታዋለች እኮ ጭራሽ። አገኘዋለሁ ብላ ጭራሽ አጣችሁ ማለት ነው። ሁለት የህፃኑ ህይወት ደግሞ አለ። የተወልዶ ነገ ብዙ ነገሮች አሉ። ገባሻ? ስለዚህ እሷ እንደዛ ማድረግ የለባትም ነው አንቺ ሐሳብሽ? አዎ። ተደየነ ደዛ ማለት ቆያዘ ደዛ ከምድር ለማንኛውም የምር ጥሩ አስተያየት እና ሐሳብ ነው የሰጣችሁኝ መንበረም። እንደዛ ነው የምታስቢው? እንግዲህ ተመልካቾች ደግሞ የራሳችሁን ሐሳብ አስተያየት አስቀምጡ። ያው እየቀረጽኳችሁ ነበር በርግጥ አውቄ ነው እንዲህ ስል የነበረ ቀርጫችኋለሁ። መጀመሪያም የኔ አስረግጃት ጓደኛዬን ምናምን ያልኳችሁ ሆን ብዬ ነው። ግን ትክክለኛ ህይወት እንዴት ማለት አልመስልኝ ብዬ የምታስረግዛት መስልም ነው። አረ እስቲ የተመታች አሁን ርቦሽ ነው? ርቦሽ ነው? ለማንኛውም በተለይ አሁን ያወራሁት አይዲያ እንደቀላል እንዳታዩት። እንደዚህ የሚያረጉት ወንድሞቻችን ካሉ ትልቅ ትምህርት ይማሩበታል። እነሱ ሴት እህቶቻችን ስለሆኑ ነው ጥሩ ነገር የተናገሩት። እግዚአብሔር ያክብራቸው። ደስ የሚል ነገር ስለተናገሩ ምንም ማለት አይደለም። ከግንባር ዝቅ ብዬ ከግንባር ዝቅ አይባልም፣ ከወገቤ ነው የሚባለው። ከግንባር አጋጭቼሽ አሁን ተናገሪ። ላይክ ሼር ሰብስክራይብ አድርጉ። በይ እንዳታረጉ ላይክ ሼር ሰብስክራይብ እንዳትሳሳት፣ ያሳስታችኋል። እንደውም አን ሰብስክራይብ አድርጉ እያልሽ ነው። አንሱት፣ አንሱበት፣ በማንሳት ተባበሩ፣ ተባበሯት። ቻው። እንደዳኝ ርቦኛ። ምን ሰራው? ከታተልሻለሁ። አንቺንማ ቆይ፣ አንዴ በፕራንክ አንዴ በእንትን እና ታዲያ ምን ቅሌት ነው? ጥሩ ነገር እኮ ነው የተናገራችሁት አይደለ? ከኛ ነው መጥፎ አይወጣ መቼም። አይ መጥፎ መጥፎ ብትወጡ ቢወጣስ? ስልኩን ሰጥዋለሁ። ኧረ እባክሽ የቅድሙ ፕራንክ ላይ ታዲያ ለምን አልሰበርሽው? በሂደት ሰብረዋለሁ ብዬ ነው። በሂደት ወንድ ነሽ። ይህን ስልክ ብትሰብሪ 30 ሺህ ታመጫለሽ። አቤን ወይ ማርያም በይ።